ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ2015 ዓመተ ምህረት ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትፈተኑ ተማሪዎች የሚሆን ከግሬድ 9 ዩኒት 1 ዩኒት 2 እንዲሁም ከግሬድ 11 ዩኒት 2 ሁለቱን ግሬድ 11 የኬሚስትሪ ኮንቴንትን መርጅ በማድረግ ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን የሚያዘጋጃችሁ ኤክስፔክትድ ኩዌስችን 60 ጥያቄዎችን በክፍል አንድ ይዤላችሁ ቀርብ ያለው። ለዚህ ዩቲዩብ ቻናል አዲስ ሲሆናችሁ ሼር፣ ላይክ እንዲሁም ሰብስክራይብ ያደርጋችሁ ፕሊስ ለጓደኞቻችሁ በመንገር እነዚህን ጥያቄዎችን አብራችሁ በመስራት የኬሚስትሪ ፈተና የተሻለ ውጤት ማምጣት ትችላላችሁ ማለት ነው። ወደ ጥያቄው ከመግባታችን በፊት እነዚህ ግሬድ 9 ዩኒት 1 ዩኒት 2 እንዲሁም ደግሞ ግሬድ 11 ዩኒት 2 እነዚህ ሶስቱ ዩኒት በአንድ ስለ አቶሚክ ስትራክቸር ኤንድ ፔሪዮዲሲቲ የሚያጠኑ ናቸው ማለት ነው። ስለዚህ ቤዚክ ኮንቴንቶቹ 6 ቤዚክ ኮንቴንት አለ። ግሬድ 9 ዩኒት 1 ዩኒቱን እንዲሁም ግሬድ 11 ዩኒት ባንድ ስታደርጓቸው 6 ቤዚክ ኮንቴንቶች አሉት። የመጀመሪያው ምንድነው? ዘ ኮንሴፕት ኦፍ ዘ አተም ነው። ዲስከቨሪ ኦፍ ሰብ አቶሚክ ፓርቲክል፣ ዘ ቦር ቲዮሪ ኦፍ ዘ ሃይድሮጅን አተም፣ ዘ ኳንተም ሜካኒካል ሞዴል ኦፍ ዘ አተም፣ ዘ ኤሌክትሮማግኔቲክ ሬዲዬሽን ኤንድ አቶሚክ ስፔክትራ። ይሄ እነዚህ ግሬድ 11ዎች ናቸው። ኤሌክትሮን ኮንፊግሬሽን ኤንድ ፔሪዮዲክ ቴብል። በእነዚህ ቤዚክ ኮንቴንት ላይ ቤዝድ አድርጋችሁ ኬሚስትሪ ጥያቄዎችን ብትዘጋጁ ቶታሊ ፈተናውን መስራት ትችላላችሁ ማለት ነው። ስለዚህ ዘ ኮንሴፕት ኦፍ ዘ አተም፣ ዘ ዲስከቨሪ ኦፍ ሰብ አቶሚክ ፓርቲክል፣ ዘ ቦር ቲዮሪ ኦፍ ዘ ሃይድሮጅን አተም፣ ዘ ኳንተም ሜካኒካል ሞዴል ኦፍ ዘ አተም፣ ዘ ኤሌክትሮማግኔቲክ ሬዲዬሽን ኤንድ አቶሚክ ስፔክትራ እንዲሁም ደግሞ ኤሌክትሮን ኮንፊግሬሽን ኤንድ ዘ ፔሪዮዲክ ቴብል የሚሉትን እነዚህም ቤዚክ ኮንቴንቶችን በመጠቀም ፈተናውን በቀላሉ መስራት ትችላላችሁ ማለት ነው። ወደ መጀመሪያው ጥያቄ ስንገባ ኩዌስችን ነምበር 1 ሚልከን ኦይል ድሮፕ ኤክስፐሪመንት ወይም ሚልከን ኦይል ድሮፕ ሜተድ ኢዝ ዩዝድ ቱ ዲተርማይን ኤ ቬሎሲቲ ኦፍ ኤሌክትሮን፣ ቢ ማስ ኦፍ ዘ ኤሌክትሮን፣ ሲ ዘ ቻርጅ ኦፍ ዘ ኤሌክትሮን፣ ዲ ኤሌክትሮን ፐር ማስ ሬሾ ኦፍ ኤሌክትሮን ማለት ነው ወይም ኤሌክትሮን ማስ ሬሾ። ይህንን ከነዚህ ከአራቱ አማራጭ the purpose of ሚልከን ኦይል ድሮፕ ኤክስፐሪመንት ምንድነው ማለት ነው? ዋና ስራው ቻርጅ ኦፍ ኤሌክትሮን ነው ዲስከቨር ያደረገበት። ስለዚህ የሚልከን ኦይል ድሮፕ ኤክስፐሪመንት ፐርፐዙ in order to discover or in order to investigate the charge of electron. So the answer is C. Question number 2, to explain the structure of the atom, the first use of quantum theory was made by Heisenberg, Bohr, ፕላንክ፣ አንስታይን። ጥያቄው ስለ ኳንተም ቲዮሪ ለመጀመሪያ ጊዜ ያወራው to explain the structure of the atom, the first use of quantum theory ወይም the discrete amount of energy and discrete amount of orbiትን በደንብ አድርጎ የነገረን የትኛው ቲዮሪ ነው ወይም የትኛው ነው ለመጀመሪያ ጊዜ ኳንተም ቲዮሪ የተጠቀመው? ሂሰንበርግ፣ ቦር፣ ፕላንክ፣ አንስታይን እና የዚህ ላይ ኳንተምን የተጠቀመው በቲዮሪ ደረጃ ለመጀመሪያ ጊዜ to explain the structure of the atom, the first use of quantum theory was made by ፕላንክ ነው። እዚህ ላይ በደንብ ማየት ያለብን የፕላንክን ደግሞ ቦር ነው የተጠቀመው ማለት ነው። ስለዚህ ስለ ኳንተም ቲዮሪ ወይም ስለ discrete amount of energy of electron በደንብ የነገረን ፕላንክ ነው ማለት ነው። so the answer is C. question number 3, what is the packet of energy called? ፓኬት ኦፍ ኢነርጂ ተብላ የምትጠራው ኤ ፕሮቶን፣ ቢ ፔስትሮን፣ ሲ ፎቶን፣ ዲ ኤሌክትሮን። እዚህ ላይ ፎቶን ነው። ፎቶን ኦር ኤችቪ ፓኬት ኦፍ ኢነርጂ ብለን እንጠራዋለን ማለት ነው። ወይም ዲስክሬት አማውንት ኦፍ ኢነርጂ ብለን የምንጠራው ፎቶን ነው። ላይት ኢነርጂ ኦፍ ኤሌክትሮን ማለት ነው። ስለዚህ መልሱ ሲ ነው። ኩዌስችን ነምበር 4 the chromium is represented by the electron configuration. ክሮሚየም ዊዝ አቶሚክ ነምበር። እንግዲህ የክሮሚየም አቶሚክ ነምበር 24 ነው። ስለዚህ ክሮሚየም አቶሚክ ነምበር 24 ኤሌክትሮን ኮንፊግሬሽን ለመጻፍ ስትፈልጉ በመጀመሪያ 1s2 2s2 2p6 3s2 3p 6 4s2 3d4 አለ። እዚህ ላይ ላስት ኤሌክትሮን d4 ላይ እና ላስት ኤሌክትሮን ዲ9 በሚመጣባችሁ ጊዜ ዲ4 የነበረው ከኤስ ላይ አንድ ኤሌክትሮንን ዲሎካላይዝድ በማድረግ ወደ ዲ5 ትቀይሩታላችሁ። ዲ9ም ከኤስ ላይ አንድ ኤሌክትሮን ዲሎካላይዝድ በማድረግ ወደ ዲ10 ትቀይሩታላችሁ። ስለዚህ
የዚህኛው ኤክስፔክትድ ኤሌክትሮን ኮንፊግሬሽን ሊሆን የሚችለው እስከዚህ ድረስ ያለው ኔን ይባላል። እስከዚህ ድረስ ኔን እንለዋለን። ከዛ ውጭ ያለው ደግሞ እስከ ፒ6 ያለው አርገን ማለት ትችላላችሁ። ስለዚህ ይሄ በኔን ስለሆነ ያሳጠረልን ኔን 3s2 3p6 4s1 3d5 ይሆናል ማለት ነው። 3d5 ስለዚህ ወደ ምርጫችን ሲገቡ 3s2 3p5 3d1 4s2 3s2 3p6 3d2 4s1 መልሳችን ሲ ነው። እዚህ ላይ እንዴት ነው ኤሌክትሮኖቹ አቀማመጣቸው? በሼል ኦርደር ነው፣ በኢነርጂ ኦርደር አይደለም። 3d5 በኢነርጂ ከ4s ይበልጣል፣ ግን በሼል ደረጃ ደግሞ አውተር ሼል ላይ የሚገኘው 4s1 ነው። ዋናው ነገር ግን 4s1 3d5 4s1 3d5 ኔን 10 አለ። እዚህ ላይ 8 ጨምሩት 18 በድምሩ 24 ነው። ሶ the answer is C ማለት ነው። question number 5 the correct set of quantum number is ከነዚህ ኦልተርኔቲቭ መካከል correct set of quantum number ያለው የትኛው ነው? n2 l1 ml -2 n2 ሆኖ l1 መሆን ይችላል፣ ግን ml -2 መሆን አይችልም። የmlን ዋጋ ሊወስን የሚችለው l ነው። ስለዚህ l1 ሆኖ እያለ ml -2 ሊሆን አይችልም። b n2 l -2 n እና l ኢኳል ሊሆኑም አይችሉም መቼም። ስለዚህ ሁልጊዜም የl ቫልዩ ከn በአንድ ያነሰ ነው። ሶ n which is equal to l -2 በፍጹም አይቻልም። ሁለቱ ኢኳል ሊሆኑ አይችሉም። c n2 l2 ሁለቱም ኢኳል ሊሆኑ አይችሉም። እዚህ ላይም d n2 l1 ይቻላል። ml 0 ፖሲብል፣ ምክንያቱም ml 0 መሆን ፖሲቢሊቲ ያለው የml ዋጋ l1 ከሆነ -1 0 1ን ኢንክሉድ ስለሚያደርግ 0 ደግሞ በዚህ ውስጥ ስለሚገኝ ms 1/2 ይቻላል ማለት ነው። ስለዚህ ms 1/2 that's possible, so the answer is D. So ወደ question number 6 ስትገቡ the value of 4 quantum number of the valence electron of an element given that n which is equal to 4 l0 ml0 and ms 1/2. so the element is titanium, potassium, sodium, scandium. እዛ የተሰጣችሁ ምንድነው? ቲታኒየም አቶሚክ ነምበር 22፣ ፖታሲየም አቶሚክ ነምበር 19፣ ሶዲየም አቶሚክ ነምበር 11 and ስካንዲየም አቶሚክ ነምበር 21 እነዚህ ተሰጥቷቸዋል። ሶ የነዚህን ኤሌክትሮን ኮንፊግሬሽን በሾርት ሃንድ ሪፕሬዘንት ሲጽፉት አርገን 4s2 3d2 ነው የመጀመሪያው። ሶ አራቱን ኳንተም ነምበር ስታወጡ n which is equal to 4 ማክሲመም ኮፊሽንት ያለው ማለት ነው። ኤል ደግሞ ማክሲመም ኢነርጂ ያለው ሰብ ሌቭል ነው። ምክንያቱም ኤል0 ኤስ ነው፣ ኤል1 ፒ ነው፣ ኤል2 ዲ ነው፣ ኤል3 ኤፍ ነው። ስለዚህ ኤል2 ዲ ላይ ስታገኙ ኤል2 ነው ማለት ነው። ሶ ኤል2 ይሆናል ማለት ነው። ኤምኤል ለዚህኛው ጥያቄ ኤምኤላችሁ ፍሮም -2 -1 0 1 2 ይሆናል ማለት ነው። ኤምኤስ ፕላስ ኦር ማይነስ ነው እዚህ ላይ ዲ ላይ 1/2 ነው። ሶ ኤስ ደግሞ ይሄኛው ስለሚል ፕላስ ኦር ማይነስ 1/2 ማለት ይችላልላችሁ። በተመሳሳይ የፖታሽየም በምትሰሩበት ጊዜ አርገን 4s1 ብቻ የምታገኙት። ሶ n which is equal to 4 l which is equal to 0 ml which is equal to 0 ms which is equal to 1/2 ይመጣላችኋል። ስለዚህ ሶዲየም ላይ ስመጡ ግን ኔን ብላችሁ 3s ስለምትጠቀሙ ኤናችሁ 3s ስለሚሆን አይመጣም። ስካንዲየም ልክ እንደ ቲታኒየም ተመሳሳይ አቀማመጥ ነው ያለው ማለት ነው። እና መልሳችን ቢ ነው ማለት ነው። ፖታሽየም question number 7 dual nature of the particle was given by ስለ dual nature of electron የነገረን ማን ነው? እንግዲህ ላይት ወይም dual nature of ላይትን በደንብ አድርጎ ኤክስፕሌን ያደረገልን ኤ ቦር ቲዮሪ፣ ቢ ቶምሰን ሞዴል፣ ሲ ሂሰንበርግ ፕሪንሲፕል፣ ዲ ዲ ብሮግሊ ኢኩዌሽን። መልሱ ዲ ብሮግሊ ኢኩዌሽን ብለን እንጠራዋለን። ዲ ብሮግሊ ኢኩዌሽን የተባለው ለምንድን ነው? ስለ ዱዋል አስ ፓርቲክል ኤንድ አስ ዌቭ በሰፊው የነገረን ነው ማለት ነው። እዚህ ላይ በደንብ ማየት ያለብን ዘ ዱዋል ኔቸር ኦፍ ላይት ኦር ኤሌክትሮማግኔቲክ ሬዲዬሽን። በያነጋገር ኤሌክትሮን ዌቭ ኔቸር አላት። ዌቭ ኔቸር ሲባል ፕሮፓጌሽን ይኖረዋል፣ ሪፍሌክሽን፣ ሪፍራክሽን፣ እነዚህ ማንኛውም ዌቭ የሚያሳያቸውን ባህሪ ያሳያል ማለት ነው። ሌላኛው ደግሞ ፓርቲክል ኔቸርን ስትመጡ ማስ አላት፣ የራሷ ማስ ይኖራታል፣ ኢነርጂም ይኖራታል። ስለዚህ ኤሌክትሮን ሁለቱም ባህሪ ነው ያላት ማለት ነው። ቦዝ ዌቭ ኔቸር ኤንድ ፓርቲክል ኔቸር። እንደ ፓርቲክል ኔቸር አልበርት አንስታይን ኢነርጂ which is equal to mc ስኩዌር ብሏል። እንደ ዌቭ ኔቸር ደግሞ ፕላንክ
ኢነርጂ which is equal to HV ብሎ ነግሮናል ማለት ነው። ስለዚህ ሁለቱም በአንድ ኮምባይንድ ያደረገልን ዲ ብሮግሊ ኢኩዌሽን ይባላል። እሱ ምን ማለት ነው? ዌቭ ሌንግዝ which is equal to ፕላንክ ኮንስታንት ኦቨር ማስ ታይምስ ቬሎሲቲ ነው ማለት ነው። ስለዚህ ይሄን የኢኩዌሽን ዱዋል ኔቸር ኦፍ ፓርቲክልን በሰፊ ይገልጽልናል ማለት ነው። Question number 8 the outermost electron configuration of most electronegative element is A ns2 np5 B ns2 np6 ns2 np4 ns2 np3 እያንዳንዳቸው መመልከት ይችላላችሁ። ይሄኛው ግሩፕ 7 ሃሎጅን ማለት ነው። 2 ሲደመር 5 7 ማለት ግሩፕ 7። ይሄ ደግሞ ግሩፕ 8 ነው ኖብል ጋዝ። ይሄኛው ደግሞ ግሩፕ 6 ነው የኦክሲጅን ፋሚሊ ወይም ቻልኮጅን። የዲ ላይ የምትመለከቱ ደግሞ ናይትሮጅን ፋሚሊ ነው። ሶ ዘ አንሰር ኢዝ ኤ ነው ማለት ነው። ስለዚህ ሃይ ኤሌክትሮኔጋቲቭ ኤሌመንት የሚገኙት ግሩፕ 7 ላይ ነው። እነ ፍሎሪን ከፍተኛ የሆነ ኤሌክትሮኔጋቲቭ ወይም ዘ ሞስት ኤሌክትሮኔጋቲቭ ኤሌመንት ተብሎ የሚጠራው ፍሎሪን ነው። ስለዚህ የሱ ኤሌክትሮን ኮንፊግሬሽን ላስት ኤሌክትሮኑ የሚቀመጠው ns2 np5። ለምሳሌ የፍሎሪን አቶሚክ ነምበር 9 ነው። 1s2 2s2 1s2 2s2 2p5 ብለን እናስቀምጠዋለን ማለት ነው። ስለዚህ መልሱ ይሄ ነው ማለት ነው። ኤ ነው። question number 9 how many d electron present in chromium plus 2 ion ነው የሚለን። ይሄንን አብረን መመልከት እንችላለን። ክሮሚየም ፕላስ 2 ነው የተባል ነው። አቶሚክ ነምበር ክሮሚየም 24 ነው። ስለዚህ የሱን ኤሌክትሮን ኮንፊግሬሽን ዊዛውት ሉዚንግ ኤሌክትሮን ይሄን 24ቱን ብቻ ታስቀምጡት 4s1 3d5 ይመጣላቸዋል። ስለዚህ ኤሌክትሮን ሉዝ የሚደረገው በመጀመሪያ ከኤስ ላይ ነው። ቢኮዝ ኤስ ሎኬትድ የሆነው 4s ማለት አውተር ሸል ላይ ነው የሚገኘው፣ አራተኛው ሸል ላይ ነው የሚገኘው። ሁልጊዜም ኤሌክትሮን መጀመሪያ ሉዝ የሚደረገው ከውጭኛው ሸል ላይ ስለሆነ 4sን ከውጭ ከጨረስን በኋላ ወደ 3d ነው የምንገባው ማለት ነው። 3d 5 ውስጥ ይገባ ማለት ነው። ስለዚህ ከኤስ ላይ አንድ ኤሌክትሮን ወስደ ከዲ ላይ ሌላ አንድ ኤሌክትሮን ይወስደ ማለት ነው። ስለዚህ ኤስ ያልቅና 3d 4 ይቀራቸዋል። ሶ ዲ ላይ ያለ ማክሲመም ነምበር ኦፍ ኤሌክትሮን መልሱ ዲ ነው ማለት ነው፣ 4 ነው ማለት ነው። question number 10 given that assumptive quantum number or angular momentum quantum number L which is equal to 3 then the value of the magnetic quantum number or ml ማለት ነው። magnetic quantum number ml ምን ያክል ነው የተባለው። ስለዚህ ለዚህ ጥያቄ መልስ ስትፈልጉ ወይም ስትሰሩ ሁልጊዜም magnetic quantum number or ml which is equal to -l 0 including up to l ነው። -l 0 including up to l ነው። ስለዚህ እዚህ ላይ ሊሆን የሚችለው የኤምኤል ዋጋችን ምን ማለት ነው? -3 -1 -2 -1 0 1 2 3 ነው። ይህ ማለት 0 + or -1 + or -2 + or -3 ይሆናል ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። the answer is B. question number 11 the atomic number nickel and copper are 28 and 29 respectively. The electron configuration 1s2 2s2 2p6 3s2 3p6 3d10 represent A copper plus 2 B copper plus 1 A copper plus 1 B copper plus 2 C nickel plus 2 and D nickel. ስለዚህ የኒኬል እና የኮፐር አቶሚክ ነምበር respectively 28 and 29 ተሰጥቷቸዋል። ስለዚህ 1s2 2s2 2p6 3s2 3p6 3d10 የትኛውን ነው ሪፕሬዘንት የሚያደርገው ነው የሚለን አብረን እንመልከት። ስለዚህ እዚህ ላይ የተሰጠን ምንድን ነው? አቶሚክ ነምበር ኮፐር 29 አለ። እንደገና ደግሞ ኒኬል አቶሚክ ነምበር 28 አለን። ጥያቄው አርገን 3d10ን ሪፕሬዘንት ሊያደርግልን የሚችለው የትኛው ነው የሚለን በያነጋገር ያው 1s2 2s2 እያላችሁ አስቀምጣችሁ ይሄ እስከ 3p6 ድረስ አድርገን ይባላል። ከዛ 3d10 እና የትኛውን ሪፕሬዘንት ሊያደርግ ይችላል ነው ጥያቄው። ሶ ይሄን ለመናገር ስትፈልጉ በመጀመሪያ የኮፐር አቶሚክ ነምበሩ 29 ሆኖ እያለ ኤሌክትሮን ሉዝ ከማድረግ በፊት 4s1 3d10 ነው። ሶ አንድ ኤሌክትሮን ሉዝ ካደረገ ኮፐር ፕላስ 1 ይባላል። ስለዚህ ኮፐር ፕላስ 1 ከማጋ እኩል ነው ማለት ነው፣ ከአርገን 3d10 ጋር ተመሳሳይ ነው ማለት ነው። ስለዚህ እዛ የምታዩት 1s2 2s2 2p6 3s2 3p6 3d10 ይለናል። እዚህ ላይ 4s የሚባል የለም ማለት ነው። ሶ ይሄ ሪፕሬዘንት የሚያደርገው ኮፐር ፕላስ 1 ነው ማለት ነው። ኮፐር ፕላስ 2 ቢሆን ኖሮ d9 ነው። ኒኬል ፕላስ 2 ብትባሉ ደግሞ d8 ነው የሚሆነው። በተመሳሳይ ኒኬል
አተም ብትባሉ ደግሞ እሱም 4:3D8 ነው የሚመጣባችሁ ማለት ነው። ስለዚህ እንደዚህ አድርገን መስራት ትችላላችሁ ማለት ነው። Question number 11. Rutherford experiment which established nuclear model of the atom used a beam of. Question number 12. Electromagnetic radiation which maximum wavelength is with a maximum wavelength. Electromagnetic radiation with a maximum wavelength is a radio wave, B X-ray, C infrared, D ultraviolet. እዚህ ላይ ኤሌክትሮማግኔቲክ ሬዲዬሽን በሚከተለው ፊገር መሰረት ምን ማለት ትችላላችሁ? ዌቭሌንግዝ ኦርደራቸውን መመልከት ትችላላችሁ። እና ከፍተኛ ዌቭሌንግዝ ያለው ወይም አነስተኛ ኤነርጂ ያለው ሬዲዮ ዌቭ ነው። ከዛ ሬዲዮ ዌቭ ኢንፍራሬድ የተሻለ ኤነርጂ ይኖረዋል። አልትራቫዮሌት መጨረሻ ትልቅ ኢነርጂ ያለው እና አነስተኛ ዌቭሌንግዝ ያለው ቢ ይሆናል ማለት ነው። ስለዚህ መልሱ ኤ ነው። ሬዲዮ ዌቭ ሃይ ዌቭሌንግዝ አለው ማለት ነው። Question number 13. The principal quantum number of an atom is related to principal quantum number means n value ማለት ነው። n represent ሊያደርግልኝ የሚችለው ምንድነው ነው? A orientation of the orbital in space, B spin angular momentum, C orbital angular momentum, D size of the orbital. ስለዚህ principal quantum number ዋና ስራው size of the orbital and energy of the orbital ነው represent ሊያደርግ የሚችለው ማለት ነው። ምክንያቱም ኤን ብለን የምንጠራው ሁለት ሜን አፕሊኬሽን አለው። ሳይዝ ኦፍ ኦርቢታል አር which is equal to a naught n square over valence electron square ነው። እንደያ ደግሞ በኢነርጂ ደረጃ ስትመለከቱት ምን ሆነ ማለት ነው? ኢነርጂ which is equal to RH over what n square ነው ታይምስ valence electron square ነው። RH ማለት ራይድበርግ ኮንስታንት ማለት ነው። ስለዚህ principal quantum number can determine both size of an atom and energy ዲ ይሆናል ማለት ነው። በዚህ አይነት መልኩ መልስ መመለስ ትችላላችሁ። The orbital diagram in which both the Pauli exclusion principle and Hindus rule are violated ሁለቱም የተጣሰው ሂንዱስ ሩል እና ፓውሊ ኤክስክሉዥን ፕሪንሲፕል ሁለቱንም ኢንቫሊድ ያደረገው የትኛው ነው? ኤ እንግዲህ እዚህ ላይ ፓውሊ ኤክስክሉዥን ፕሪንሲፕል ማለት ኖት ኤሌክትሮን ጊቨን ኦርቢታል ሃቭ the same four quantum number ነው። አራቱም ኳንተም ነምበር አንድ አይነት ሊሆን አይችልም። አትሊስት ዋን ኦፍ ዘም ዲፈር ነው የተለየ ሊሆን ይችላል። ከአራቱ ኳንተም ነምበር ኤን ኤል ኤም ኤል እንዲሁም ኤምኤስ ተሰጥቷችሁ አንድ ሲንግል ኦርቢታል ውስጥ ያሉ ሁለቱም ኤሌክትሮን አራቱም ኳንተም ነምበራቸው አንድ አይነት ሊሆን አይችልም። አትሊስት ስፒን ነምበራቸው ይለያል ነው የሚለው። ስለዚህ የመጀመሪያው ላይ ለምሳሌ ቱ ትክክል ነው። አንድኛው ኦርቢታል ላይ ግን ዘሴም ስፒን ሊኖራቸው አይችልም። ስለዚህ ሁለቱንም በአንድ ጣሰ ልትለያዩ ትችላላችሁ። ይሄ ሂንዱስ ሩልን አፍርሷል። የሂንዱስ ሩል ብለን የምንጠራው ምንድነው? ፔራፕ ከመሆናቸው በፊት ሲንግል ኤሌክትሮን አሬንጅድ ይሆናሉ። ስለዚህ እዚህ ላይ ፔራፕ አድርጎታል። ፕላስ እንዲያ ደግሞ የፓውሊን የጣሰበት ምክንያት እዚህ መጀመሪያው ኦርቢታል ላይ ሁለቱም ኤሌክትሮን አራቱም ኳንተም ነምበራቸው አንድ አይነት ነው። ኤምኤሳቸው ዘሴም ሳይድ ነው የተቀመጠው። ስለዚህ ኤንም ኤልም ኤምኤልም ኤምኤስም አንድ አይነት አድርጎታል። ስለዚህ ሁለቱም ህግ የጣሰ ኤ ነው ማለት ነው። ሌሎቹን ተመልከቱ። በዛ አይነት መልክ መቀመጥ ይችላሉ። ስለዚህ መልሳችን ኤ ነው ማለት ነው። question number እዚህ ላይ above principle Hindus rule and Pauli exclusion principle ከፈለጋችሁ above principle ማለት arrangements of electron with increasing energy ነው of sub level ነው። ስለዚህ lowest energy በመጀመሪያ መሙላት አለበት። ለምሳሌ 1s2 2s2 እያላችሁ 2s2 ሳይሞላ 3p ወይንም 2p ኤሌክትሮን ሊያገኝ አይችልም ማለት ነው። ለኛው ፓውሊ ኤክስክሉዥን ፕሪንሲፕል ብለን የምንጠራው አቶሚክ ኦርቢታል ካን ሃቭ አት ሞስት 2 ኤሌክትሮን ግን እነዚህ ሁለት ኤሌክትሮን ደግሞ the same for quantum number ሊኖራቸው አይችልም ነው። ሂንዱስ ሩል ሲንግሊ አሬንጅድ ይደረጋሉ ፔራፕ ከማድረጋችን በፊት ማለት ነው። ያንነች ዲጀነሬት ኦርቢታል መማረጋ አለባቸው ወይም አንድ አይነት ኤነርጂ ያላቸው ኦርቢታሎች ኤሌክትሮናቸውን ሲንግል ይደርሳቸዋል። ከዛ ፔራፕ የሚደረገው መቼ ነው ማለት ነው? ያንነዳቸው ሲንግል ከደረሳቸው በኋላ ነው ማለት ነው። ፓውሊ ኤክስክሉዥን ፕሪንሲፕል ላይ ይሄን ይዩት በደንብ አድርጋችሁ። ፓውሊ ኤክስክሉዥን ፕሪንሲፕል አራቱም ኳንተም ነምበር አንድ አይነት ሊሆን አይችልም ነው። አትሊስት ኤምኤስ ሊለይ ይችላል ነው። ስለዚህ ይሄን በዚህ መልኩ መመለስ ይቻላል። question number 15 the maximum number of 3D electron having ms 1/2r እንግዲህ 3D ብለን የምንጠራው 3D ለምሳሌ 3D እንደዚህ ብትወስዱ ማክሲመም ከ1 እስከ 10 ኤሌክትሮን ይይዛል ማለት ነው። እና ጥያቄው ምንድነው? ms ፖዚቲቭ 1/2 ሆኖ ምን ያክል ኤሌክትሮኖች ወይም ኤሌክትሮኖቹ
the same speed ሊኖራቸው የሚችለው ማክሲመም ኤሌክትሮን ነምበራቸው ምን ያክል ናቸው ነው። እነዚህ ላይ 5 ኦርቢታል አለው ዲ ማለት። ስለዚህ እያንዳንዳቸው ኤሌክትሮን በዛ አይነት መልክ አሬንጅ የሚደረጉት እዩት። ይሄ ኤምኤሳቸው ፖዚቲቭ 1/2 ሲሆን ነው። ስለዚህ ማክሲመም ፖዚቲቭ 1/2 ስፒን ነምበር ያላቸው ኤሌክትሮኖች 5 ናቸው ማለት ነው። so the answer is B. Question number 16. If the energy of radiation with a wavelength is 8000 angstrom is energy 1 and the energy of the radiation with a wavelength is 16000 angstrom is E2, what is the ratio between energy 1 and energy 2? እንደዚህ አይነት ጥያቄ ሲሰጣችሁ ምን ማድረግ አለባችሁ? ዌቭሌንግዞቹን አውጡት። wavelength 1 you have 8000 angstrom and wavelength 2 you have 16000 angstrom እና ጥያቄ ምንድነው? የዚህኛው ኢነርጂ 1 ብትሉት ይሄ ደግሞ ኢነርጂ 2 ተብሎ ቢሰጣችሁ ሬሾአቸውን ግለጹ ነው የሚላችሁ። እናንተ በደንብ ማየት ያለባችሁ የመጀመሪያው ኢነርጂ ዌቭሌንግዝ እና የሁለተኛው ኢነርጂ ዌቭሌንግዝ ዌቭሌንግዙ ዳብል ተደርጓል። ሶ የመጀመሪያው ኢነርጂ ሃይስት ነው ማለት ነው። የሁለተኛው ደግሞ ዌቭሌንግዙ በጣም ትልቅ ከሆነ ኢነርጂው ትንሽ ነው ማለት ነው። ዌቭሌንግዝን ዳብል ስታደርጉ ዳብሊንግ ዌቭሌንግዝን ዳብል በምታደርጉበት ጊዜ ኢነርጂ ሃፍ ነው የሚሆነው። ስለዚህ እዚህ ላይ የሁለተኛው እንደምታዩ ዌቭሌንግዙ ከመጀመሪያው ዳብል አድርጋችሁታል። ሶ ኢነርጂው ሃፍ ኦፍ ኢነርጂ 1 ይመጣል ማለት ነው። ኢንቨርስሊ ፕሮፖርሽናል ናቸው። ኢነርጂ 1 ይሄኛው ከሆነ ሶ ኢነርጂ 2 which is equal to half of ኢነርጂ 1 ነው። ስለዚህ ኢነርጂ 1 ማለት 2 ታይምስ ኢነርጂ 2 ይመጣ ማለት ነው። ሁለት እጥፍ ነው ማለት ነው። ስለዚህ የኢነርጂ 1 የኢነርጂ 2 ታይምስ ይመጣ ማለት ሁሉ ጊዜም ካልኩሌሽን መስራት አይጠበቅባችሁ። ዌቭሌንግዙ ዳብል ከተደረገ ኢነርጂው ሃፍ ነው የሚሆነው ማለት ነው። ስለዚህ መልሳችን ኢነርጂ 1 which is equal to 2 times energy 2. So the answer is A. Question number 17. The de Broglie wavelength of the electron in the ground state of the hydrogen atom given energy in terms of kinetic energy ወይም በኤሌክትሮን ቮልት ተገልጾላቸዋል 13.6 ኤሌክትሮን ቮልት 1 ኤሌክትሮን ቮልት which is equal to 1.602 times the power minus 19 ጁል ነው። እና ዌቭሌንግዙ ዲ ብሮግሊ ዌቭሌንግዝ ምን ሊሆን ይችላል ነው። እዚህ ላይ በደንብ ማስተዋል ያለባችሁ ኬኔቲክ ኢነርጂ ጊቭን ነው። ሶ ኬኔቲክ ኢነርጂ ስንት ሰጥቷቸዋል? 13.6 ኤሌክትሮን ቮልት ነው። ይህ ደግሞ ከምን ጋር እኩል ነው? ከኔጌቲቭ 2.18 ወይም ታይምስ ዘ ፓወር ማይነስ 18 ጁል ጋር አንድ አይነት ናቸው። ምክንያቱም 1 ኤሌክትሮን ቮልት ብለን የምንጠራው 1.602 ታይምስ ዘ ፓወር ኦፍ ማይነስ 90 ጁል ነች። በዚህ አይነት መልኩ የምትረዱት። ስለዚህ እዚህ ላይ ያለውን ቁጥር ወደ ኤሌክትሮን ቮልት ቀይሩ ብትባሉ እዚች ላይ 1 ኤሌክትሮን ቮልት 1.602 ከሆነ ይህን ያክል ኢነርጂ ደግሞ ወደ ኤሌክትሮን ቮልት ስቀይሩት ይህን ያክል ቁጥር ታገኛለች። ያ ማለት 2.18 ታይምስ ዘ ፓወር ኦፍ ማይነስ 18 ለ1.602 ታይምስ ዘ ፓወር ኦፍ ማይነስ 90 ስታካፍሉ የምታገኙት ስንት ነው ማለት ነው? 30.6 ኤሌክትሮን ቮልት ይሆናል ማለት ነው። ስለዚህ 13.6 ኤሌክትሮን ቮልት እና 2.18 ታይምስ ዘ ፓወር ማይነስ 80 ጁል ሁለቱ ኢኳል ናቸው፣ አንድ አይነት ናቸው። በዚህ መሰረት ጥያቄው ዲ ብሮግሊ ዌቭሌንግዝ ምን ሊሆን ይችላል ማለት ነው? ዲ ብሮግሊ ዌቭሌንግዝ which is equal to Planck constant divided by square root of 2 times mass times kinetic energy። ይህም መርሳት የለባችሁ። ዲ ብሮግሊ ዌቭሌንግዝ እና ኪኔቲክ ኢነርጂ በዚህ አይነት መልክ ነው ሪሌትድ የተደረጉት። ስለዚህ እዚህ ቦታ ቀጥታ መተካት ትችላላችሁ። ዲ ብሮግሊ ዌቭሌንግዝ እና ኪኔቲክ ኢነርጂ ሪሌሽናቸው ይሄ ነው። ሌላኛው የዌቭሌንግዝ ፎርሙላ ፕላንክ ኮንስታንት ኦቨር ዋት ኤምቪ ነው። ሶ እነዚህ ሁለቱም አንድ አይነት ናቸው። ኪኔቲክ ኢነርጂ ግን ሲሰጣችሁ በዚህ አይነት መልክ ሪሌት ማድረግ መቻል አለባችሁ። እና ዌቭሌንግዙ ምን ሊሆን ይችላል ነው ከዚህ ጥያቄ ሰብስቲቲዩት አድርገን ማየት እንችላለን። ለዚህኛው እንደምታደርጉት ዌቭሌንግዝ which is equal to Planck constant h divided by square root of 2 times mass of electron times kinetic energy ነው። ስለዚህ ፕላንክ ኮንስታንት 6.626 times to the power of minus 34 ጁል divided by what እዚች ላይ square root of ምን ነው ማለት 2 times mass of electron 9.11 times to the power of
ማይነስ 31 ናት። እዚህ ላይ ደግሞ ኬኔቲክ ኤነርጂው 2.18 ታይምስ ዘ ፓወር ኦፍ ማይነስ 18 ታደርጋላችሁ ማለት ነው። ሶ ይህን ስታካፍሉ ዌቭሌንግዝ which is equal to ስለዚህ ዌቭሌንግዝ which is equal to 0.313 ይመጣል ታይም ቱ ዘ ፓወር ኦፍ ማይነስ 9 ይሆናል ማለት ነው። ይህ ማለት በአነጋገር 0.3313 ናኖሜትር ነው ማለት ነው። ሶ the answer is 0.3328 nanometer. So the answer is C. Question number 18. Energy of hydrogen atom in the ground state is, that means RH, which is equal to minus 13.6 electron volt. Hence energy in the second excited state is hydrogen atom at first state ላይ ወይም ground state N1 ላይ ነው ማለት ነው። እና second excited state ምን ያክል ኢነርጂ ይኖረዋል ነው ጥያቄው። እዚህ ላይ N1 ground state ይባላል። ምንን ብለን እንጠራዋለን ማለት ነው? ግራውንድ ስቴት ይባላል። እዚህ ኬዝ ላይ ሃይድሮጅን አተም ኢነርጂ which is equal to minus 2.18 times the power of minus 18 ጁል። ይህ ደግሞ ከምን ጋር እኩል ነው? ከኔጌቲቭ 30.6 ኤሌክትሮን ቮልት ጋር አንድ አይነት ነው። ጥያቄው ምንድነው? ሰከንድ ኤግዛይትድ ስቴት ላይ ያለው ኢነርጂስ ምን ያክል ነው? ኤግዛይትድ ስቴት ላይ ሰከንድ ኤግዛይትድ ስቴት ይሄ እንደምታውቁት ይሄኛው ብትወስዱ ይሄ N1 ነው። this one is first excited state ትባላለች N2 ማለት ነው። N2 first excited state ሲባል second excited state ደግሞ N3 ነው ማለት ነው። ሶ ይሄንን ስንሰራ ምን እናደርጋለን? N3 ላይ ሆኖ ምን ያክል ኢነርጂ ይኖረዋል ማለት ነው። በአነጋገር second excited state ማለት N3 ማለት ነው። ስለዚህ second excited state ላይ N which is equal to 3 ብለን እንጠራዋለን። በዚህ ሰዓት ኢነርጂ which is equal to ራይድበል ኮንስታንት RH ኦቨር N ስኩዌር ነው። ይህ ማለት ደግሞ minus 30.6 ኤሌክትሮን ቮልት divided by N3 ስኩዌር which is equal to 1.5 ኤሌክትሮን ቮልት ይመጣላቸው ማለት ነው። 1.5 ኤሌክትሮን ቮልት so the answer is 1.5 ኔጌቲቭ ነው ሁሉም ችግር የለውም። ኤግዛይትድ ስቴት ቢሆንም ኔጌቲቭ ስለሆነ መልሱ ሲ ነው ማለት ነው። Question number 19. The de Broglie length of tennis ball of mass 60 gram moving with a velocity of 1 meter per second approximately ፕላንክ ኮንስታንት ተሰጥቷቸዋል። ይቺ ማይነስ 34 ማለት ነው። ማይነስ 34 ይቺ አስተካክሏት ማይነስ 34። ስለዚህ ወደ መልሳት given speed v which is equal to 1 meter per second ተሰጥቷቸዋል and mass which is equal to 60 ግራም ይህ ማለት ደግሞ 0.06 ኪሎ ግራም ነው። ይህ ማለት 6 times the power of minus 2 ማለት ነው። ሌላኛው ደግሞ ፕላንክ ኮንስታንት 6.26 times the power of 6.626 times the power of minus 34 ጁል ሰጥቷቸዋል። ጥያቄው ዌቭሌንግዝ ነው። ዌቭሌንግዝ which is equal to ፕላንክ ኮንስታንት ኦቨር ማስ ታይምስ ቬሎሲቲ ነው። ስለዚህ ይሄን መተካት እንችላለን። Wavelength which is equal to Planck constant mass times velocity which is equal to 6.626 times the power of minus 34 divided by mass 6 times the power of minus 2 times 1 meter per second ነው። ይህ ማለት በአነጋገር 1.1 times the power of minus 32 ይመጣላቸዋል። ስለዚህ እዚህ ላይ ምን አገኘ ማለት ነው? wavelength which is equal to 1.1 times the power of minus 32 አገኘ ማለት ነው። ይህ approximately ከ10 the power of minus 32 ጋር ከ10 the power of minus 32 ጋር አንድ አይነት ነው ማለት ነው። ኦኬ the answer is the wavelength which is equal to 1.1 times the power of minus 32 አገኘ ማለት ነው። ይህ ደግሞ ከምን ጋር እኩል ነው? ልዩነት የለውም። እንደዚህ ማስቀመጥ ትችላላችሁ። ከ10 the power minus 32 ጋር አንድ አይነት የሚመጣው ማለት ነው። ስለዚህ minus 32 ብላችሁ ማስቀመጥ ትችላላችሁ። እቺኛቱን ቢን አስተካክሏት። which of the following set of quantum number is correct for an electron in 4f orbital 4f orbital ሲሰጣችሁ አራቱን ኳንተም ነምበር ማውጣት ትችላላችሁ። 4f means n which is equal to 4 ማለት ነው። l which is equal to 3 ማለት ነው። ml from minus 3 minus 2 minus 1 0 1 2 3 ይሆናል ማለት ነው። ms ደግሞ ፕላስ ኦር ማይነስ 1 ቮልት መጠቀም ትችላላችሁ። ስለዚህ መልሳችን
N4L3 ይቻላል። እንግዲህ ከኤ እና ከሲ ነው የሚሆነው፣ ከዛ ውጭ አይሆንም። ስለዚህ N4L3 Ml+4 አይቻልም። ሶ መልሳችን ሲ ላይ N4L3 Ml+1 ፖሲቢሊቲ እስከሆነ ድረስ ሲን መምረጥ ትችላላችሁ ማለት ነው። ሶ ዘ አንሰር ኢዝ ሲ። Question 21. The energy ratio of the photon of wavelengths 3000 angstrom and 6000 angstrom የተባላችሁት ይሄንን በመጀመሪያ ላይ አንድ ጥያቄ ሰርተናል። የዚህ ኢነርጂ እና የዚህኛው ኢነርጂ ተወዳድሩ። የመጀመሪያው ኢነርጂ 1 ብትሉት ይሄ ደግሞ ኢነርጂ 2 ብላችሁ ካስቀመጣችሁ ሁልጊዜም ዌቭሌንግዝ ዳብል ከሆነ ዳብሊንግ ወይም ላርጅ ዌቭሌንግዝ ያለው half of the first one ነው የሚሆነው። ሶ የተሰጣችሁ ዌቭሌንግዝ 1 which is equal to 3000 angstrom and wavelength 2 which is equal to 6000 angstrom ነው። ስለዚህ ለመጀመሪያ ላይ ኢነርጂ 1 ብትሉት ሁለተኛው ደግሞ half of ኢነርጂ 2 ነው ይመጣላችሁ። ማን ነው ኢነርጂ 1 ነው ይመጣላችሁ። ኢነርጂ 2 ማለት half of ኢነርጂ 1 ነው የሚሆንላችሁ። የሁለቱን ሬሽዮ ሲሰሩ ኢነርጂ 1 ኦቨር ኢነርጂ 2 አድርጋችሁ ታስቀምጡ። ኢነርጂ 1 ኦቨር half of ኢነርጂ 1 እንደዚህ ነው የሚቀመጥላችሁ። ይሄ ማለት በያነጋገር ኢነርጂ 1 በኢነርጂ 1 ተጠፍቶላችሁ 2 ኦቨር 1 ይመጣላችኋል። ስለዚህ 2 ሬሽዮ 1 is the answer. So B. Question 22. The de Broglie wavelength is associated with a particle of mass 10 to the power of -6 kg moving with a velocity of 10 meter per second is de Broglie wavelength ነው። ተመሳሳይ ስራ ነው የምንሰራው። እዛ የተሰጣችሁ ማስ which is equal to 10 to the power of -6 kg ተሰጥቷችኋል። and velocity v which is equal to 10 meter per second የተሰጣችሁ። ፋይናል የተጠየቃችሁት wavelength ነው። ፕላንክ ኮንስታንት mv ብላችሁ ማስቀመጥ ትችላላችሁ። that means 6.626 times the power of -34 divided by what? Mass 10 the power of -6 velocity 10 the power of 1 meter per second ነው። so እቺ 5 ትሆናለች እና ወደ ላይ ስታወጧት -29 ታመጣላችኋለች። so the answer is 6.626 times the power of -29 is the answer. -21 29, so the answer is D. Question 23. Consider the ground state of chromium atom with atomic number 24, the number of electrons with the assumed quantum number L1 and L2 are ነው የሚለን። እዚህ ላይ ክሮሚየም አቶሚክ ነምበሩ 24 ነው። አቶሚክ ነምበሩ 24 ሆኖ እያለ አራቱን ኳንተም ነምበር ማውጣት ትችላላችሁ። እዚህ ላይ አርገን 4s1 3d5 ነው ትክክለኛ ኤሌክትሮን ኮንፊግሬሽኑ። በአነጋገር 1s2 2s2 2p6 3s2 3p6 4s2 4s1 3d5 ነው። ጥያቄው ምንድነው? L1 ላይ እና L2 ላይ ሪስፔክቲቭሊ ምን ያክል ኤሌክትሮን አላችሁ ነው የሚለን። ሶ L1 ማለት p ላይ ማለት ነው። L1 ማለት p ማለት ነው። እንደያ ደግሞ L2 ብለን የምንጠራው ደግሞ d ማለት ነው። ስለዚህ ያለን ኤሌክትሮን ምንድነው? L1 ላይ 12 ኤሌክትሮን አለን። L2 ላይ ደግሞ 5 ኤሌክትሮን አለ ማለት ነው። ሶ 5 እና 12 ነው መልሳችን ማለት ነው። ሶ the answer is B. Question 24. Ground state electron configuration of nitrogen atom can be represented by given. እዚህ ላይ ናይትሮጅን አተም አቶሚክ ነምበሩ ናይትሮጅን አተም ለምጣ አቶሚክ ነምበሩ 7 ነው። ሶ ይሄ ማለት 1s2 2s2 2p3 ማለት ነው። ስለዚህ ግራውንድ ስቴት ላይ ስትወስዱ ይሄኛው 2s2 ብለን የምንጠራት 1s2 ፔር አፕ ኤሌክትሮን አለው። ይሄኛው ፔር አፕ ኤሌክትሮን አለው። 2p ስትባሉ 3 ኦርቢታሎች አሉት። ሶ ሃፍ እንደዚህ መቀመጥ ይችላል። አዞራይስ ደግሞ የመጨረሻዋ እንደዚህ መቀመጥ ወደ ታች ኤሌክትሮኖቹ ይችላል። ይሄ ኦር ነው ትችላላችሁ። ስለዚህ እስቲ 1s2 ትክክል 2s2 ትክክል። ይሄ መጀመሪያው ይቻላል። አንደኛ ሁለተኛ 1s2 2s2 ይቻላል። ግን እዚህ ላይ ያሉት ዲጀንት ኦርቢታሎቹ ኦፖዚት ስፒን ሊኖራቸው አይችልም። ይሄኛው አይቻልም። ሶስተኛው 1s2 2s2 ይሄም የተለያየ ስፒን አላቸው። ስለዚህ 2 እና 3 አይሆንም። አራተኛ ፖሲብል 1s2 2s2 በዚህ መልክ መቀመጥ ይችላል። ሶ 1 እና 4 ትክክል ናቸው። ሶ the answer is B. Question 25. Bohr model can explain the solar spectrum, the spectrum of hydrogen molecule, the spectrum of hydrogen atom only, the spectrum of an atom or ion containing one electron only. So the answer is D.
መልሱ እንደማለት ነው ዲ ነው ማለት ነው። Question 26 which electron level would allow the hydrogen atom to absorb a photon but not to emit photon ነው የሚለን። ስለ 1s 2s 2p 3s ጥያቄው በደንብ አስተውሉ። ሃይድሮጅን አተም ነው። to absorb a photon ፎቶን አብዞርብ ማድረግ ይችላል፣ ግን ኢሚት ማድረግ የማይችለው የትኛው ነው? 1s ነው፣ 2s ነው፣ 2p ነው፣ 3s ነው። ሶ እያንዳንዳችሁን እንገራችሁ። 1s 2s 2p 3s ነገር ነው የተሰጣችሁ። እዚህ ቦታ ኤን ማለት 1 ማለት ነው። ይሄ ደግሞ ኤን ማለት 2 ማለት ነው። ይሄ ደግሞ ኤን 2 ማለት ነው። ይሄኛው ኤን 3 ማለት ነው። ኤን 1 ኢነርጂ አብዞርብ ማድረግ ይችላል፣ ግን ኢነርጂ ኢሚት ማድረግ አይችልም። ኢሚሽን ኢነርጂ ሁልጊዜም ከግራውንድ ስቴቱ ውጭ ሆነ ነው። ግሬተር ዛን ኦር ኢዝ ኢኳል ቱ ኢሚሽን ኢነርጂ ሊሆን የሚችለው ግሬተር ዛን ኦር ኢዝ ኢኳል ቱ 2 ነው ማለት 2 እና ከሱ በላይ ያለው ኢሚሽን ኢነርጂ ይኖራቸዋል። ግን ኤን 1 ግን አብዞርቤሽን እንጂ ኢሚሽን የለውም። ከኤን 1 ወደ የተለያየ መሄድ ይችላል፣ ግን ወደ ኢነርጂ አብዞርብ አድርጎ ወደ ከፍተኛ ኢነርጂ ሌቭል መሄድ ይችላል፣ ግን ከኤን 1 ወደ ዝቅተኛ መሄድ አይችልም። ከዚህ ትንሹ የፕሪንሲፓል ኳንተም ነምበር ኤን 1 ስለሆነ ዋንስ የሚለው ነገር ኢነርጂ አብዞርብ ያደርጋል እንጂ ኢነርጂ ኢሚት ማድረግ አይችልም። Question 27 convert set of 4 quantum number for the valence outermost shell electron of rhabdium z which is equal to 37 is a500 እንግዲህ ራብዲየም ልትታችሁ ይሄኛው አቶሚክ ነምበሩ 37 ነው። ስለዚህ አራቱ ኳንተም ነምበር ምን ሊሆን ይችላል ነው። ይህን ስትሰሩ ምንድነው? በመጀመሪያ ኤሌክትሮን ኮንፊግሬሽን መጻፍ ነው። ራብዲየም with atomic number 37 ኤሌክትሮን ኮንፊግሬሽኑ ክሪፕተን 36 5s1 ይመጣላቸው። ክሪፕተን 36 5s1 ሶ n5 ነው፣ l0 ነው፣ mlም 0 ነው፣ ms 1/2 ብቻ የሚሆነው ማለት ነው። ስለዚህ ይሄንን ያሟላ መልስ ይሆናል ማለት ነው። n5 l0 ml0 ይሄ ፕላስ ኦር ማይነስ 1/2 ስለዚህ የተሻለ መልሳችሁ ኤ ይሆናል ማለት ነው። ፕላስ ኦር ማይነስ 1/2 የመሆን እድል የለውም፣ ፔራፕ ኤሌክትሮን የለውም፣ ግን 1/2 ማለት ይችላልላችሁ። Question 28 predict the total spin in nickel ፕላስ 2 አዮን ነው የሚለን። ሁልጊዜም ቶታል ስፒን ማክሲመም ስፒን ብለን የምንጠራው ስፒን አይደመርም ዳይሬክሽን እስከሆነ ድረስ። ሶ መልሳችን ሲ ነው። ፕላስ ኦር ማይነስ 1/2 ቀጥታ መጠቀም ትችላላችሁ። 29 the orbital diagram in which alpha principle is violated alpha principle ማለት 1s2 2s2 የሚለው ኦርደርን የያዘ ማለት ነው። 1s2 ኖ ይሄ ፒ ስለሆነ 2s2 ወይንም 3s2 ሰምቲንግ ነው የምትወስዱት። ይሄኛው ይሄ ፔራፕ አድርጎታል። አልፋ ፕሪንሲፕል አልጣሰም። 2p3 ነው፣ ግን ሂንዱስ ሩልን ጥሷል ማለት ነው። ፔራፕ አድርጎታል። ሂንዱስ ሩልን የጣሰው እንጂ አልፋ ፕሪንሲፕልን አልጣሰም። ይሄኛው ምክንያቱም 2s2 2p3 ማለት ይቻላል፣ ግን ስፒኖቹ ሲቀመጡ ሁሉም ግማሽ ነበረ በሂንዱስ ሩል መሰረት። ይሄ አልፋ ፕሪንሲፕልን አልጣሰም፣ ቫዮሌትድ አላደረገም። ኢት ኢዝ ቫሊድ አልፋ ፕሪንሲፕል ነው። ቢ 2s1 ሆኖ ፒ መሙላት አይችልም። ይሄ ጥሷል ማለት ነው። ቢ አፍርሷል። ይሄኛው ጎደሎ ሆኖ እነዚህ መሙላት የለባቸውም። ሌሎቹ ትክክል ናቸው። ሶ ዘ አንሰር ኢዝ ቢ። Question number 30 a mono energetic electron beam with a dipole wavelength of x angstrom is accelerated till its wavelength is halved. By what factor its kinetic energy changed? A 8 B 6 C 4 D 3 ወደ መልሳችን ንግባ። እዚህ ላይ የተሰጠ ምንድን ነው? ዌቭሌንግዝ 1 ኤክስ አንገስትረም ቢሆን እና ዌቭሌንግዝ 2 which is equal to half of ኤክስ አንገስትረም ቢሰጣችሁ የሁለተኛው ኬኔቲክ ኤነርጂ ከመጀመሪያው በምን ያክል ፋክተር ነው የጨመረው ነው የሚለን። ከኬኔቲክ ኤነርጂ 1 ጋር በምን ያክል ነው የጨመረው ነው የሚለን። ሶ እንደዚህ ጥያቄ ሲሰሩ እንደምታደርጉት ዌቭሌንግዝን ከኬኔቲክ ኤነርጂ ጋር ስታዛምዱ ዌቭሌንግዝ 1 which is equal to ፕላንክ ኮንስታንት divided by square root of 2 ማስ ታይምስ ኬኔቲክ ኤነርጂ ነው። ይሄ ነው። እንዲሁም ደግሞ ዌቭሌንግዝ 2 ማለት ደግሞ በያነጋገር ፕላንክ ኮንስታንት ኦቨር ዋት ስኩዌር ሩት ኦፍ 2m ኬኔቲክ ኢነርጂ ይመጣላቸዋል። ስለዚህ ሁለቱን ሬሾ መውሰድ እንችላለን። ዌቭሌንግዝ 1 ኦቨር ዌቭሌንግዝ 2 which is equal to ስኩዌር ፕላንክ ኮንስታንት ኦቨር ዋት ስኩዌር ሩት ኦፍ
2m kinetic energy 1 divided by Planck constant over what? Square root of 2m kinetic energy 2 ማለት ትችላላችሁ ማለት ነው። ይሄ ትልቁ ኦቨር ነው ማለት ነው። ሶ ይሄን ሪአሬንጅ ስታደርጉ ዌቭሌንግዝ 1 ኦቨር ዌቭሌንግዝ 2 which is equal to ምን ይመጣ ማለት ነው? 2m kinetic energy 2 under radical divided by what? 2m kinetic energy 1 under radical ይሆናል ማለት ነው። ይህ ቦት ሳይድ ስኩዌር ስታደርጉት ዌቭሌንግዝ 1 ስኩዌር divided by wavelength 2 square which is equal to 2m kinetic energy 2 divided by 2m kinetic energy 1 ይሆናል ማለት ነው። ሶ 2mን በ2m ካንሰል ማለት ትችላላችሁ። ከዛ kinetic energy 2 over kinetic energy 1 wavelength 1 square ይሄኛው ይመጣ ማለት ነው። ስለዚህ wavelength 1 square divided by wavelength 2 square which is equal to kinetic energy 2 divided by what? kinetic energy 1 መጣ ማለት ነው። ስለዚህ wavelength 1 ማለት ደግሞ x angstrom the whole square divided by wavelength 2 ማለት ደግሞ 1 over 2 x angstrom the whole square which is equal to kinetic energy 2 divided by what? kinetic energy 1 ይሆናል ማለት ነው። ይህ በሌላ አነጋገር ምን ይሆናል ማለት ነው? 1 over 4 which is equal to kinetic energy 2 over what? kinetic energy 1 ይመጣ ማለት ነው። ይህ በሌላ አነጋገር መጣን 4 over 1 which is equal to kinetic energy 2 divided by kinetic energy 1 ሆነ ማለት ነው። ስለዚህ ክሪክሮስ ታደርጉት kinetic energy 2 which is equal to 2 times 4 times kinetic energy 1 ማለት ነው። ስለዚህ በአራት እጥፍ ጨምሯል ማለት ነው። so the answer is C. question 31 the electron identified by a quantum number n and l ስለዚህ n4 l1 n4 l0 n3 l2 n3 l1 can be placed in order of increasing energy from the lowest to the highest ከተባላችሁ ከትንሹ ወደ ትልቁ በኤነርጂ ወርደራችሁ እንደ ሊሆን ይችላል ነው ጥያቄው። ስለዚህ ይሄንን ለመስራት ስፈልጉ ምን ታደርጋላችሁ? n4 l0 l1 means 4p ማለት ነው። ይህ ደግሞ 4s ማለት ነው። ቺኛቱ 3d ማለት ነው። ይህ ደግሞ 3p ማለት ነው። ምክንያቱም l1 ማለት p ነው፣ l0 ማለት s ነው፣ l2 ማለት d ነው፣ l1 ማለት p ነው። ሶ 3p 3d 4s 4p አለ። ሶ በኦርደር ስታስቀምጧቸው እነዚህኞቹ 3p less than 4s 4s less than 3d 3d less than 4p ይመጣ ማለት ነው። ይህ ማለት በያነጋገር ደግሞ አራት ከማን ያንሳል ማለት ነው? አራት ከሁለት ያንሳል፣ ሁለት ደግሞ ከማን ያንሳል? ከሶስት ያንሳል፣ ሶስት ከማን ያንሳል? ከአንድ ነው ማለት ነው። ሶ ይሄ ኦርደሩ ነው ማለት ነው። ስለዚህ 4 2 3 1 ሶ the answer is A ማለት ነው። question 32 the de Broglie wavelength is associated with the pole of mass 1 kg having a kinetic energy of 0.5 joule is wavelength ምን ያክል ነው? ማስ እና kinetic energy ብቻ ሰጥቶ wavelength መጠየቅ ይችላል። ስለዚህ እዚህን ጥያቄ ሲሰሩ given mass which is equal to 1 kg and kinetic energy which is equal to 0.5 joule ነው። now wavelength ምን ያክል ነው? so wavelength which is equal to Planck constant over square root of 2 mass times kinetic energy ነው። ስለዚህ ይህ ማለት 6.626 times to the power of minus 34 joule second divided by square root of 2 mass ነው 1 ኪሎ ግራም ሊሰጣችሁ times kinetic energy 0.5 ማለት ነው። ሶ እነዚህ ስታቃልሉት ዌቭሌንግዛችሁ ምን ያክል ይመጣ ማለት ነው? ዌቭሌንግዝ which is equal to ይህ ማለት 1 ማለት ነው 6.626 times to the power of minus 34 ምን ሆነ ማለት ነው? ሜትር ይመጣ ማለት ነው። ይሄን ያክል ማግኘት ትችላላችሁ። the answer is A. And what is the wavelength of the radiation emitted produced in a line in the Lyman series when an electron fall from fourth stationary state in the hydrogen atom? ከአራተኛው ሃይድሮጅን አተም ወደ n1 ነው ከስቴሽነሪ ስቴት what is the wavelength of question number 33 what is the wavelength of radiation emitted produced in the line in the Lyman series when an electron fall from the fourth stationary state in the hydrogen atom ነው ብለን
ስለዚህ የዚህኛው ጥያቄ ሌማ ማለት ኤን1 ማለት ነው። ፎርዝ ስቴሽነሪ ስቴት ማለት ደግሞ ከኤን4 ወደ ኤን1 ማለት ነው። በዚህ ሰዓት ያለው የዌቭሌንግዝ መጠን ምን ያክል ነው ጥያቄው። ወደ መልሳችን መግባት እንችላለን። ኤን1 አለችን፣ እቺ ሌማን ትባላለች። ሌማን ሲሪስ የምንለው ኤን4 ደግሞ አራተኛው ስቴሽነሪ ስቴት ነው። ስለዚህ ጥያቄው ምንድነው? ከኤን4 ወደ ኤን1 ኤግዛይቴሽን ቢያካሄድ ዌቭሌንግዙ ምን ያክል ነው ጥያቄው። ኤግዛይቴሽን በዚህ አይነት መልክ ቢያካሄድ ማለት ነው። ስለዚህ ይሄን መሰሩ በመጀመሪያ ቼንጅ ኢነርጂ መፈለግ አለባችሁ። ሶ ቼንጅ ኢን ኢነርጂ which is equal to RH into 1 over n final square minus 1 over n initial square ነው። ስለዚህ n ፋይናላችን RH ያው ኮንስታንት ነው። 1 over what ፋይናላችን 1 ነው። ስለዚህ 1 ስኩዌር ማይነስ 1 over 4 the whole square ነው። ስለዚህ ይሄ RH አለው ማለት ነው። ሶ ቼንጅ ኢን ኢነርጂ which is equal to RH into what 60 minus 1 it is 50 over 60 ይመጣልናል። ስለዚህ 15ን ለስንት ነው የምናካፍለው? 15 ሲካፈል ለ16 ነው 0.93 ይመጣላችኋል። 0.937 ታይምስ RH ቼንጅ ኢነርጂ አገኘ ማለት ነው። እና ጥያቄው ዌቭሌንግዙ ምን ያክል ነው? ቼንጅ ኢነርጂ መጀመሪያ እንዴት ትፈልጋላችሁ? ከዛ ዌቭሌንግዙን ማግኘት ይቻላል ማለት ነው። በመጀመሪያ ቼንጅ ኢነርጂ which is equal to ፕላንክ ኮንስታንት ታይምስ ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ነው። ሶ ይሄን ዌቭሌንግዝ ለማግኘት ዌቭሌንግዝ which is equal to ቼንጅ ኢነርጂ ኦቨር ዋት ፕላንክ ኮንስታንት ታይምስ ስፒድ ኦፍ ላይት ነው። ይህ ማለት 0.937 RH ማለት 2.18 ታይምስ ዘ ፓወር ኦፍ ማይነስ 18 ጁል ማለት ነው። that divided by h ማለት ፕላንክ ኮንስታንት 6.626 ታይምስ ዘ ፓወር ኦፍ ማይነስ 34 ታይምስ ስፒድ ኦፍ ላይት 3 ታይምስ ዘ ፓወር ኦፍ 8 ማለት ነው። ይህ በሌላ አነጋገር ስለዚህ ይህን ስታካፍሉ 1.02 ታይምስ ዘ ፓወር ኦፍ ማይነስ 9 ናኖሜትር ይመጣ ማለት ነው። ይህን ያክል ናኖሜትር ነው። ስለዚህ መልሳችን 1 ፖይንት እዚህ ውስጥ አንሰር የለም። ስለዚህ መልሳችን ዲ ነው ማለት ነው። ግን የሚመጣው 1.03 ታይምስ ዘ ፓወር ኦፍ ማይነስ 9 ማለት ነው። ሶ ዘ አንሰር ኢዝ ዲ። Question 34. The ratio of the difference between second and third Bohr orbit energy that between third and fourth energy በሁለተኛውና በሶስተኛው ይሄኛው change energy between second and third እንዲሁም change energy between third and fourth orbit energy ሬሾውን ፈልጉ ነው የሚላችሁ። ስለዚህ energy 1 second and third ነው። energy 2 third and fourth ነው የተሰጠን። እዚህ ላይ ኤነርጂ ስትሰሩ RH into 1 over 9 minus 1 over 4 ይመጣላችኋል። የዚህኛውም ደግሞ RH 1 over 60 minus 1 over 9 ይሆናል ማለት ነው። ስለዚህ ኤነርጂ 1 ማለት ምን መጣ ማለት ነው? minus 5 over what 36 RH ይሆናል። ኤነርጂ 2 ደግሞ ማይነስ 16 ሲቀነስ 1 over 9 ነው። ማይነስ 50 ኖ ማይነስ 7 over what 144 ይመጣ ማለት ነው። ስለዚህ ሁለቱን ሬሾ ሲፈልጉ ኤነርጂ 1 which is equal to RH into minus 5 over 36 and energy 2 which is equal to RH into minus 7 over 144 ነው። የሁለት ሬሾን ሲፈልግ energy 1 over energy 2 which is equal to ምን ይመጣል? ይሄ minus 44 multiplied by 5 divided by 36
መልቲፕላይ ባይ ዋት 7 ይመጣ ማለት ነው። ይህ በአነጋገር ስንት ነው ማለት ነው? ይሄ ስታቃሏት እቺ ይሄ በዚህ 4 ይመጣላችኋል። ቲስ 10 ኦቨር ዋት 7 ይመጣ ማለት ነው። ኢነርጂ 1 ኦቨር ኢነርጂ 2 ቲስ 10 ኦቨር 7 ይመጣ ማለት ነው። 10 ኦቨር 7 አለም ደግሞ ኢነርጂ 2 ኦቨር ኢነርጂ 1 ስታደርጉ ደግሞ 7 ኦቨር 10 ይመጣ ማለት ነው። ስለዚህ ኢነርጂ 1 ኦቨር ኢነርጂ 2 ስለሆነ 10 ኦቨር 7 ነው። ሶ ዘ አንሰር ኢዝ ቢ። Question 35. Calculate the energy of the radiation emitted from the electron transition from infinity to stationary state of hydrogen atom. Rydberg constant terms of wave number ይሄ ተሰጥቷቸዋል 1.09 ወይም 1.1 times the power of 7 ሜትር ኢንቨርስ ፕላንክ ኮንስታንት የጊቭን ተሰጥቷቸዋል ማለት ነው። እና ጥያቄው ምንድነው? ኢነርጂውን ነው ከኢንፋይናይት ስቴቱ ሃይድሮጅን ስቴሽነሪ ስቴት ድረስ ያለው ኢነርጂ ምን ያክል ነው ነው ጥያቄው። በጣም ቀላል ጥያቄ ነው። ምክንያቱም የተሰጣችሁ ኤን ኢንፊኒቲ አላችሁ እንዳ ደግሞ ኤን ዋን አለ። ይሄ ኤን ዋን ማለት የሃይድሮጅን ስቴሽነሪ ስቴት ነው። ስለዚህ ከኤን ኢንፊኒቲ ኤን ዋን ላይ ያለው ኢነርጂ ምን ያክል ነው ጥያቄው። ይሄን ኤክሳይቴሽን ቼንጅ ኢነርጂ መፈለግ ማለት ነው። ሶ ቼንጅ ኢነርጂ which is equal to Rydberg constant RH 1 over n final square minus 1 over n initial square። ይሄ ማለት 2.18 times the power of minus 18 joule into 1 over n final means 1 square ነው። ኢኒሻል ደግሞ 1 over infinity square ነው። 1 over infinity square means it is 0 ማለት ነው። ስለዚህ 1 over 1 it is ራሱ ነምበር ነው። so change in energy which is equal to minus 2.18 times the power of minus 18 joule ብቻ ነው ማለት ነው። ስለዚህ ከኢንፊኒቲ ግራውንድ ስቴት በሚመጣበት ሰዓት ኤነርጂ ከሃይድሮጅን አተም ጋር ተመሳሳይ ነው ማለት ነው። ይሄን አይነት ስራ ነው እሱት። ስለዚህ ኪሎ ጁል ስለሚላችሁ minus 2.18 times the power of minus 21 ይሆናል ማለት ነው። Question number 36. Which of the following is not permissible arrangements of electron in an atom? N5, L0, Ms 1 over 2. N3, L2, Ml minus 2. N3, L2, Ml minus 3. N4, L0, Ml 0. Not permissible ነው የሚጠያቀው። not permissible የማይፈቀድ የትኛው ወይም possibility የሌለው የትኛው ነው? Ns5 ሆኖ L0 መሆን ይችላል። 5s ማለት ነው። ms1 over 2 possible ነው። 5s1 ማለት ይቻላል። ይሄን ስታነቡት 5s1 n3 l2 ml minus 2 that is possible 3d ml ደግሞ minus 2 መሆን ይችላል። n3 l2 ይቻላል። ml minus 3 ግን አይችልም። ሁልጊዜም ml ከl መብለጥ አይችልም። ከl መብለጥ አይችልም። ስለዚህ minus 3 ይሄኛው l2 መሆን አይቻልም። so the answer is c ነው። d correct ነው። Question 37. Which of the following set of quantum number represent the highest energy of an atom? N3, L2, N4, L. highest energy ማለት N እና L መመልከት ነው። N3, L2 means 3D ማለት ነው። N4, L0 4s ማለት ነው። N3, L0 3s ማለት ነው። N3, L1 ማለት 3p ማለት ነው። so highest energy ያለው ከነዚህ መካከል N3, L2 ነው 3D ማለት ነው። so the answer is A ማለት ነው። highest energy represent የሚያደርገው ማለት ነው። How many orbital is or are possible for the quantum number n3 l2 3d ማለት ነው። ml plus 1 ማን plus 2 ይህ ማለት በያነጋገር መሰላችሁ n3 l2 ml plus 2 ምን ያክል ኦርቢታሎች አሏቸው ነው የሚላችሁ። number of orbital ለማግኘት ml which is equal to -2 -1 0 1 plus 2 so plus 2 የምትባል አንድ ኦርቢታል ብቻ ናት ያለችን 3d ላይ ማለት ነው። 3d ላይ የምታገኘው plus 2 የምትባለው አንድ ኦርቢታል ብቻ ነው ያለችው ማለት ነው። so the answer is 1 orbital. Question 39. The orientation of an atomic orbital is governed by direction of atomic orbital ወይም orientation of atomic orbital governed የሚደረገው በማን ነው? A magnetic quantum number, B principal quantum number, C azimuthal quantum number, D spin quantum number. so the answer is magnetic quantum number ነው ml ማለት ነው። ml principal quantum number ማለት n ማለት ነው። azimuthal quantum number ማለት l ማለት ነው። spin ms ማለት ነው። so the answer is ml a ማለት ነው። question 40 two electron occupy the same orbital are distinguished by አንድ ኦርቢታል ውስጥ ያሉ ሁለት ኤሌክትሮን በምን ልንለያቸው እንችላለን? በፕሪንሲፓል ኳንተም ነምበር፣ በአዚሙታል ኳንተም ነምበር፣ በማግኔቲክ ኳንተም ነምበር፣ በስፒን ኳንተም ነምበር። so the answer is ስፒን ኳንተም ነምበር ነው። ምክንያቱም አንድ ኦርቢታል ውስጥ ያለው ኤሌክትሮን
ወደ ላይና ወደ ታች መቀመጥ ይችላሉ። አፕ ኤንድ ዳውን ነው። ስለዚህ በስፒን ኳንተም ነምበር ዳይሬክሽን ኦፍ ኤሌክትሮን ኢን ኤ ጊቭን ኦርቢታል ዲተርማይን ይደረጋል ማለት ነው። ሶ ዘ አንሰር ኢዝ ዲ ነው። ኤምኤስ ነው ቫልዩ ማለት ነው። ኩዌስችን 41 ዘ ሂሰንበርግ አንሰርቲኒቲ ፕሪንሲፕል ስቴትስ ዛት ሂሰንበርግ አንሰርቲኒቲ ፕሪንሲፕል ስቴት የሚያደርገው የትኛው ነው? ኤ no two electron in the same atomic atom can have the same set of 4 quantum number. B two atoms of the same element must have the same number of proton. C it is impossible to determine accurately both the positive and momentum of an electron simultaneously. እዚህ ላይ ሂሰንበርግ አንሰርቲኒቲ ፕሪንሲፕል ስቴት የሚያደርግልን ምንድነው? the more you know the position of electron the less you know momentum of electron ወይንም simultaneously both position and velocity of electron cannot determine ሁለቱም በአንድ ጊዜ ዲተርማይን ሊደረግ አይችልም። so the answer is it is impossible to determine accurately both uncertain ስለሆነ አኩሬት መሆን የለበትም። ስለዚህ accurately both what the position and momentum of an electron simultaneously. so the answer is C ነው መልሱ። question 42 the neutral atom of all of the isotope of the same element have different number of proton? No. Equal number of neutron, the same number of electron, the same mass number. ስለዚህ different number of proton, equal number of neutron, the same number of electron, A እና C the same ናቸው። ግን the same mass number, B equal number of neutron እዚህ ላይ በደንብ ያተ the neutral atom of all of the isotope of the same element have different number of proton አይቻልም። equal number of neutron አይቻልም። the same number of electron ኒውትራል አተም ከሆነ ፕሮቶን ነምበር እና ኤሌክትሮን ነምበር ኢኳል ስለሚሆን ሶ ዘ አንሰር ኢዝ ሲ ነው። ስለዚህ አይሶቶፕ ብለን የምንጠራው አተም ኦፍ ዘ ሴም ኤሌመንት ዊዝ ዘ ሴም ነምበር ኦፍ ፕሮቶን ኤንድ ኤሌክትሮን በት ዲፈረንት ነምበር ኦፍ ምን ሆነ ማለት ነው? የተለያየ ነምበር የሚኖራቸው ማለት ነው ኒውትሮን አሊያም ደግሞ ማስ ማለት ነው። ሶ ዘ አንሰር ኢዝ ሲ። ኩዌስችን 43 what is the frequency of light having a wavelength of 4.5 times to the power of -6 centimeter? ይህን ጥያቄ ሲሰሩ what is the frequency የተባልነው። ስለዚህ wavelength which is equal to እዚህ የተሰጠን wavelength which is equal to 4.5 times the power of -6 centimeter ነው። ይህ ማለት ደግሞ 4.5 times the power of -8 ሜትር ማለት ነው። ስለዚህ ፍሪኩዌንሲ ለማግኘት ሁልጊዜም ፍሪኩዌንሲ ኖ which is equal to speed of light over wavelength ነው። this is 3 times the power of positive 8 meter per second divided by 4.5 times the power of -8 ነው። so ይሄን ወደዚህ ማውጣት ትችላላችሁ። ይሄ ማለት በአነጋገር 6/9 ማለት ነው። so 6/9 times the power of ስንት በጣም 6 ይመጣልናል። ይህ በአነጋገር 7 ኦኬ 6.6 አካባቢ ነው። 6.6 so 6.6 times the power of 50 second inverse ማለት ነው ወይም ሄርዝ ነው ማለት ነው። ስለዚህ መልሱ ዲ ነው ማለት ነው። the answer is D. the answer is D. 44 the emission spectrum of gold show a line of wavelength 2.676 times the power -7 meter. How much energy is emitted as the excited electron fall to the lower energy level? ጥያቄው የሚለን ዌቭሌንግዙ ይሄ ቢሰጣችሁ ምን ያክል ኢነርጂ አለው ነው ጥያቄው። ስለዚህ ይሄን አብረን መስራት እንችላለን። ኢነርጂው የትኛው ሊሆን ይችላል ነው። ዌቭሌንግዝ 2.67 times the power -7 ቢሰጣችሁ what is the energy? ዌቭሌንግዝ እና ዌቭሌንግዝ ብቻ ተሰጥቷችሁ ኢነርጂ መፈለግ ማለት ነው። so ዌቭሌንግዝ which is equal to 2.67 times the power of -7 ሜትር አለን። ስፒድ ኦፍ ላይት ኮንስታንት ይሄ ነምበር ቢሰጣችሁ so የተጠየቅነው ኢነርጂ which is equal to ብላን ኮንስታንት ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ነው። so 6.626 times the power of -34 multiply by speed of light 3 times the power of ምን ሆነ ማለት ነው 8 that's divided by wavelength 2.67 times the power of -7 ይሆናል ማለት ነው። so energy which is equal to ስለዚህ መልሳችን 7.4 times 10 the power of ምን አለኛው -19 ጁል ይሆናል ማለት ነው። so ይሄን ያክል መልሳችን so the answer is
A ማለት ነው 7.4 question 45 the ground state of cobalt atom there are dash ampere electron and the atom is A it have 3 ampered paramagnetic B 5 ampered paramagnetic 2 ampered diamagnetic D 0 ampered diamagnetic ይህን ጥያቄ ኮባልት ነው የተሰጠን በደንብ አድርገን መመልከት እንችላለን። ኮባልት አቶሚክ ነምበሩ 27 ነው። የዚህን ኤሌክትሮን ኮንፊግሬሽን ሲጽፉ አርገን 4s2 3d7 ነው። ስለዚህ ይህ ማለት 4s የሚለው ፔር አፕ ኤሌክትሮን ያለው ዲ ደግሞ 5 ኦርቢታል ነው ያለው። ስለዚህ እያንዳንዳቸው ዋን ኤሌክትሮን በመጀመሪያ ይዛሉ። ከዛ ፔር አፕ ማድረግ ትችላላችሁ። ሶ ዩ ሃቭ what 3 አምፔርድ ኤሌክትሮን አምፔርድ ኤሌክትሮን እንደዚህ አይነት ሲንግል ኤሌክትሮን የሚኖረው ከሆነ ፓራማግኔቲክ ይባላል። ስለዚህ 3 አምፔርድ ኤሌክትሮን and paramagnetic the answer is A. Question 46 which one of the following set of quantum number could be those of distinguishing last electron of molybdenum ነው የሚለን። ስለዚህ molybdenum atomic number is 43 that means krypton 36 5s2 4d5 ይመጣልናል። ስለዚህ አራቱን ኳንተም ነምበር ለማውጣት ሲፈልጉ n ማክሲመም ኮኤፊሺየንት ነው 5 ነው። l ደግሞ ማክሲመም ኢነርጂ ኦፍ ሰብ ሌቭል that means 2 ማለት ነው። ml from -2 -1 0 1 2 ይሆናል። ms ደግሞ d ላይ ያለው ያ 1/2 ነው። d ላይ 1/2 ይኖራል። d 1/2 አለ ማለት ነው። ስለዚህ ወደ መልሳችን ሲገቡ n5 L1 no N5 L2 Ml plus 2 so the answer is D ይሆናል ማለት ነው። Question 47 a neutral atom of an element has 2 electrons in the first energy level 8 electrons in the second and also 8 electrons in the third energy level. This information does not necessarily tell us A the atomic number of the element, B the total number of the electron in s orbital, C the total number of electron in p orbital, D the number of neutron in the nucleus of an atom of the element. ስለዚህ የተሰጠን ኤሌክትሮን ነምበር ብቻ ነው። ኤሌክትሮን ነምበር ብቻ ተሰጥቷል። ኒውትሮን ነምበር ማወቅ አንችልም። አቶሚክ ነምበር ማወቅ እንችላለን ኤሌክትሮን ነምበር ጋር ኢኳል ስለሚሆን። ቶታል ነምበር ኦፍ ኤሌክትሮን ማወቅ ይቻላል ምክንያቱም መደመር ብቻ ነው። 2 ሲደመር 8 ሲደመር 18 ነው ያለው። ሲ the total number of electron in p orbital ይታወቃል። ኤሌክትሮን ኮንፊግሬሽን ጽፈን ፒ ላይ ያለው ማወቅ ይችላለን። ዲ the number of neutron in the nucleus of an atom ማስ ነምበር ማወቅ አለብን። አቶሚክ ነምበር ብቻ አውቀን ኒውትሮን ነምበር ማወቅ አንችልም አይሶቶፕ ሊኖር ስለሚችል so the answer is D. Question 48 what is the atomic weights of hypothetical element consisting of two isotopes one with mass ተሰጥቷቸዋል በ26% and the other isotope mass 65.32 ስለዚህ ይሄን ጥያቄ given እንውሰድ mass of isotope 1 you have 64.23 ነው and mass of isotope 2 you have 65.32 ነው። እዚህ ላይ fractional abundance 1 it is 26% ይህ ማለት 0.26 ማለት ነው። እንዲሁም ደግሞ fractional abundance 2 ከመቶ ላይ ቀንሳችሁ it is 74 that means 0.74 ማለት ነው። ስለዚህ average mass ለማግኘት ወይም atomic mass ለማግኘት mass of isotope 1 fractional abundance 1 plus mass of isotope 2 fractional abundance 2 ታደርጋላችሁ። mass of isotope 1 64.23 multiplied by 0.26 ነው plus mass of isotope 2 65.32 times what 0.74 ነው ማለት ነው። The frequency of radiation emitted when the electron fall from N4 to N1 in the hydrogen atom will be ionization of RH 2.18 times the power minus 18 joule per atom ነው። ስለዚህ ይሄ RH እንደማለት ነው። ionization energy of hydrogen እና ራይድበርግ ኮንስታንት ሁለቱ ኢኳል ናቸው እና ጥያቄው ፍሪኩዌንሲ ነው። ስለዚህ ይሄን ለመስራት በመጀመሪያ ቼንጅ ኢነርጂ ማወቅ አለብን። so change in energy which is equal to Planck constant speed of light over wavelength ይቺ ፓርት ፍሪኩዌንሲ ትባላለች። ስለዚህ ፍሪኩዌንሲ which is equal to change in energy over what Planck constant ነው። so change in energy ማለት ደግሞ RH into 1 over n final square minus 1 over n initial square ነው that divided by Planck constant h ሆነ ማለት ነው።
ስለዚህ frequency which is equal to RH into n ፋይናል ስኩዌር ማለት ከn4 to what n1 ነው የመጣው። ሶ ፋይናላችን 1 ነው። ይሄ ማለት 1/1 ስኩዌር ማይነስ 1/4 ስኩዌር ዲቫይድ ባይ h 6.626 times to the power of minus 34 ነው። ይህ ማለት 50 RH over 60 divided by 6.626 times to the power of minus 34 ይሆናል ማለት ነው። ስለዚህ frequency which is equal to 50 multiplied by RH ማለት 2.18 times to the power of minus 18 ጁል ነው divided by 60 ፕላንክ ኮንስታንት ማለት 6.626 times to the power of minus 34 ነው። ይሄን ስታካፍሉ የምታገኙት ምን ሆነ ማለት ነው? Question 52. The correct set of four quantum number n, l, ml, ms for the valence electron of zinc atom z which is equal to 30 is እነዚህ ቫልዩ ተሰጥቷቸዋል። አቶሚክ ነምበር ተሰጥቷቸው አራቱን ኳንተም ነምበር እንዴት ነው ማውጣት የምንችለው? ስለዚህ የዚያን ጥያቄ ሲሰጠን ብዙ ጊዜ የምንሰራው ምንድን እናደርገው ማለት ነው። አሁን ጥያቄው ዚንክ አተም ዚንክ አቶሚክ ነምበር 30 ነው። ስለዚህ በመጀመሪያ ኤሌክትሮን ኮንፊግሬሽን ትጽፋላችሁ። ኤሌክትሮን ኮንፊግሬሽን የዚንክ አርገን 18 ይዘላችኋል። ከዛ 4s2 3d10 ነው ማለት ነው። 3d10 ስለዚህ n ማለት 4 ማለት ነው። ኤል ማለት ደግሞ ዲ ማለት ነው 2 ማለት ነው። ስለዚህ ማለት ደግሞ ኤም ያላችሁ ከማይነስ 2 ማይነስ 1 0 1 2 መሆን ይችላል። ኤምኤስ ፕላስ ኦር ማይነስ 1 ኦቨር 2 መጠቀም ይችላልላችሁ ማለት ነው። ፕላስ ኦር ማይነስ 1 ኦቨር 2 ስለዚህ እነዚህ ፕላስ ኦር ማይነስ 1 ኦቨር 2 1 ኦቨር 2 በሏቸው ሁሉንም። ሶ መልሳችን ኤ ኤን 4 0 0 1 ኦቨር 2 ቢ 4 1 0 1 ኦቨር 2 ሲ 4 2 1 1 over 2 ዲ 5 0 0 1 over 2 ስለዚህ ከነዚህ የተሻለ መልስ ሲ ነው ማለት ነው። ዛን ሰሪ ሲ ኤን 4 መሆን ይችላል 4s ስለሆነ ኤል ደግሞ 2 መሆን ይችላል ዲ ስለሆነ ኤምኤል ከ2 ወይም ከማይነስ 2 0 ኢንክሉዲንግ እስከ 2 ድረስ ስለሚሆን 1 ኢንክሉድ ማድረግ ይችላል። ሶ ዛን ሰሪ ሲ 53 what is the maximum number of electrons that can be associated with the following set of quantum number n3 l1 ml -1 ይህ ማለት 3p ኤምኤሉ -1 ሆኖ እያለ ማክሲመም ሊይዘው የሚችለው ኤሌክትሮን 2 ነው። አንድ ኦርቢታል ማክሲመም እቺ ስንት ኦርቢታል አለቻቸው? አንድ ነች። ስለዚህ አንድ ኦርቢታል እስከሆነች ድረስ 3p ላይ -1 የምትባለው ኦርቢታል ነች። እሷ ማክሲመም የምትይዘው ኤሌክትሮን አንድ ኦርቢታል እስከሆነች ድረስ 2 ነው ማለት ነው። ዛንስሪስ ሲ ማለት ነው። question 54 that is the maximum number of orbital that can be identified with the following quantum number n3 l1 ml 0 ምን ያክል ኦርቢታል ያላችሁ n3 l1 ማለት 3p ላይ ml 0 የሚባል ማለት ኤላችሁ 1 እያለ አንድ 0 ብቻ ይኖራችሁ። ስለዚህ አንድ ኦርቢታል ነው ያለው። ሶ ዛን ሰሪስ ኤ ማለት ነው። question 55 traveling at the same speed which of the following matter wave have the shortest of lengths ዌቭሌንግዝ እና ማስ ኢንቨርስሊ ፕሮፖርሽናል ናቸው። ስለዚህ ማሱ በጨመረ ቁጥር ዌቭሌንግዝ ይቀንሳል። ስለዚህ ኤሌክትሮን፣ ኒውትሮን፣ ፕሮቶን ሶስቱ ስፒሺስ ሰባቶሚክ ፓርቲክል ናቸው። ኤሌክትሮን፣ ኒውትሮን እና ፕሮቶን አንድ አይነት ነው፣ ማሳቸው ተቀራራቢ ነው። ኤሌክትሮን ደግሞ ከሁሉም ታንሳለች ወይም ዜሮ ነች እና አልፋ ፓርቲክል ማለት ደግሞ ሂሊየምን ነው የሚያክለው። ስለዚህ 4 ፕሮቶን አካባቢ ነው የያዘው 4 ፕሮቶን አካባቢ። ስለዚህ ከፍተኛ ማስ ያለው አልፋ ፓርቲክል ነው እና መልሳችን ላርጅ ማስ ያለው ምን ሆነ ማለት ነው? ላርጅ ማስ ያለው ሾርተስት ዌቭሌንግዝ እና ሃይስት ስፒድ ያለው ትራቨሊንግ ዘ ሴም ስፒድ ነው። ስፒዳቸው ዘ ሴም ቢሆን ግን ሾርተስት ዌቭሌንግዝ የሚኖረው ዌቭሌንግዝ እና ማስ ኢንቨርስሊ ስለሆነ ሲ ሆነ ማለት ነው። ሲ ሾርተስት ዌቭሌንግዝ ይኖረዋል። ዌቭሌንግዝ which is equal to Planck constant over mass times velocity ስለሚለን ማሱ ምን ይሆናል ማለት ነው? ትልቅ ከሆነ ዌቭሌንግዙ ያንሳል ነው። ስለዚህ መልሱ ሲ ነው። 56 among the element W, X, Y and Z have atomic number 9, 10, 11 and 12 respectively. So correct order of ionization energy አሁን የተሰጣችሁ 9, 10, 11 and 12 ናቸው የተሰጣችሁ። atomic number 9, 10, 11 and 12 ነው። ይህ ማለት 2, 7 ነው።
281 282 ነው የተሰጣችሁ። እነዚህ ሁለቱ ስናወዳደር በአዮናይዜሽን ኢነርጂ ኦርደር ማስቀመጥ ነው። ሁልጊዜም ኖብል ጋዝ ሞር ስቴብል ናቸው። ሞር ስቴብል ስለሆኑ ከፍተኛ አዮናይዜሽን ኢነርጂ አላቸው። ስለዚህ ይሄ ከፍተኛ አዮናይዜሽን ኢነርጂ አለው። አንደኛ ደረጃ አዮናይዜሽን ኢነርጂ 1 ነው፣ ከፍተኛ አዮናይዜሽን ኢነርጂ አለው። ሁለተኛ ይሄ ይሆናል ማለት ነው። ሶስተኛ ይሄ ነው። መጨረሻ አነስተኛ አዮናይዜሽን ኢነርጂ ያለው 11 ነው ማለት ነው። ስለዚህ መልሳችሁ 9 ያለው ፍሎሪን ማለት ነው። ይሄኛው ኤክስ ነው መጀመሪያ ከሁሉም ትልቅ ያለው ሶ ኤክስ ግሬተር ዛን ደብሊው ደብሊው ግሬተር ዛን ዚ ማለት ደግሞ ይሄ ማለት ነው ማግኒዥየም። ስለዚህ መልሱ ቢ ነው ማለት ነው። ኩዌስችን 57 ያው አዮናይዜሽን ኢነርጂ አክሮስ ሴፐሬት ዳውን ዘ ግሩፕ ጨምራ የሚሆን ነገር ማየት ትችላላችሁ። ኩዌስችን 58 question 57 which one of the following statement about this element is not correct? ያንዳቸው ኤሌክትሮን ኮንፊግሬሽን ተሰጥቷቸዋል። አውተር ሼሉን ተመልከቱ። 6s1 ግሩፕ 1 ነው። ይሄ ደግሞ ኢነር ትራንዚሽን ነው። 6s2 ከሆነ ስድስተኛው ፔሪድ ላይ ሆኖ ዲ1 ላይ የሚያርፍ ከሆነ ወደ ኤፍ የሚገባ ነው ይሄኛው የሚያሳየው ኢነር ትራንዚሽን። እነዚህቹ ሃሎጅን ናቸው። ይሄ ደግሞ ዲ ብሎክ ነው፣ ኮባልት ነው። እና ጥያቄው 1 is strongest reducing agent yes not correct የሚላችሁ 2 is ዲ ብሎክ ኤሌመንት አይደለም። ኢነር ትራንዚሽን ሜታል ነው። ኢነር ትራንዚሽን ሜታል ነው ይሄኛው። ይሄ ሌላኛው ደግሞ has higher electron affinity c higher electron affinity yes። እነዚህኞቹ 3 ቁጥር higher electron affinity ነው፣ ሃሎጅን ናቸው። አራተኛው ላይ show variable oxidation state yes ዲ ብሎክ variable oxidation state አለው ማለት ነው። ስለዚህ መልሱ ምን ይሆናል ማለት ነው? ቢ ነው። ዲ ብሎክ ሳይሆን ኢነር ትራንዚሽን ነው፣ ኤፍ ብሎክ ነው የሚሆነው ማለት ነው። መልሱ ቢ ነው ማለት ነው። 59 the 2px orbital can accommodate a maximum of dash electron 2px ማለት አንድ ኦርቢታል ማክሲመም 2px በሚጠራት ማለት ኤክስ ብቻ አንድ ኦርቢታል ነው ማለት ነው 2px ማለት። ስለዚህ ማክሲመም ስንት ኤሌክትሮን ይዛል? 2 ኤሌክትሮን ብቻ የሚይዘው አንድ ኦርቢታል ማክሲመም 2 ኤሌክትሮን ነው። ምክንያቱም ፒ ኤክስ እና ዋይ ዚ አለው ማለት ነው። 3 ነው ያለው፣ ከሶስቱም 2 ይዛሉ፣ በማክሲመም 6 ይዛል ፒ ማለት። ስለዚህ ፒኤክስ ደግሞ ማክሲመም ስንት ይዛ ማለት ነው? አንድ ኦርቢታል እስከሆነ ድረስ 2 ማለት ነው። የመጨረሻው ጥያቄ 60ኛው which one of the following is not true about quantum number? angular momentum quantum number determines the shape of orbital. B spin quantum number determines the shape of orbital. C magnetic quantum number determines the orientation of orbital. D magnetic quantum number have the value of from +1 to -1 ነው የሚለን። እዚህ ላይ ጥያቄው ኖት ትሩ የሆነው ነው የሚለን። አንጉላር ሞመንተም ኳንተም ነምበር ዴተርማይን ሼፕ ኦፍ ኦርቢታል ሰብ ሌቭልን ሼፓቸውን ዴተርማይን። ስፒን ኳንተም ነምበር ሼፕ ኦፍ ኦርቢታል አያደርግም። ስለዚህ ትንሽ የመጀመሪያ አንጉላር ሞመንተም ኳንተም ነምበር ኤል ሜቢ ሼፕ ኦፍ ሰብ ሌቭልን ስለሚሆን እሱን ነገር ስለ ሼፕ በደንብ የሚነግረን ኤስፒዲኤፍን ኦርቢታል ሼፓቸው መናገር የሚችለው አንጉላር ነው፣ ትክክል ነው። ስፒን ግን ዳይሬክሽን ኦፍ ኤሌክትሮን ነው የሚነግረን እንጂ ኦርቢታልን አይደለም። ማግኔቲክ ኳንተም ነምበር ይሄም ትክክል ነው። ሶ አንሰሪዝ ቢ ነው ማለት ነው። ይሄ ማይነስ ኤል ከኤል እስከ ማይነስ ኤል ለማለት ነውና ዲ ፍሮም ማይነስ ኤል ዜሮ ኢንክሉዲንግ አፕ ቱ ኤል ለማለት ነው። እና መልሳችሁ ምን ነው ማለት ነው? ቢ ነው ማለት ነው። ኖትስ ከሚል ለዛሬ እዚህ ላይ ይበቃናል። ቀጣይ ላይ ሌሎች ጥያቄዎችን አብረን የምናይ ይሆናል። ቸር ሰንብቱ።